إثيوبيا بقتاي تاكايدا ليش تبلو بميت تبكو هاجري مك كريمي سات تفتو كوش لي يتانا مزجبا كجنبوت أسرار تكن هلا تشاسرام مستعمل تمرد جمرون دمي كايد يا إثيوبيا هاجري مك كر كوميشن أستاو قال إثيوبيا هاجري مك كر كوميشن وانا كوميشنر بروفيسور مسفناريا يا كوميشنون كتاي سرچ بته ملكتة بس تتمابراري كمچو جنبوت أسرار تجمرو بارات كل لوچنا بدريد وقت ماستر در يا مك كروت سات فيوش لي يتام كايد اندمي جمر تناغرال كمي كتلا سامن جمرو غامبيلا سيداما ደቡብ ምዕራብ ኢትዮጵያ ህዝቦች ሐረሪ እና በድሬዳዋ ክልል መስተዳድር ከማህበረሰብ ክፍሎች ተሳታፊዎችን መለየት ይጀምራል። ይህም ስራችን የሚጀምረው በወረዳዎች ልዩ ወረዳዎችንም ጨምሮ ከሚገኙ የህብረተሰብ ክፍሎች መሆን እንደተጠበቀ ሆኖ የልየታው ሂደት የሚከናወነው በክልሎች ውስጥ በሚገኙ ሁሉም የዞን ማዕከል ከተሞች ይሆናል። ኮሚሽኑ ተወካዮችን በወረዳዎች ከሚገኙ የህብረተሰብ ክፍሎች ማስመረጥ ያስፈልገው በአንድ ጊዜና በቀጥታ እንደምታውቁት ሁሉንም ዜጎች ማሳተፍ አዳጋች በመሆኑ ነው። ተፈናቃዮችን ጨምሮ ሁሉንም የህብረተሰብ ክፍል ተሳታፊ ማድረግ የሚያስችል የልየታ ስራ እንደሚከናወን የተቆሙት ዋና ኮሚሽነሩ ለሀገራዊ ምክክር አመችነት ሲባል በወረዳ ደረጃ የሚሳተፉ ተወካዮች በተለያዩ ዘርፎች እንዲለዩ መደረጉንም ጠቁመዋል። እነዚህም ተራሳቸውን የሚገልጹበት ዋና መተዳደሪያ ያላቸው ሰዎች ሴቶች ወጣቶች እድሮች የማህበረሰብ መሪዎች አባቶችና እናቶች የመንግስት ሰራተኞች መምህራን እና ማርጂናላይዝ ዶንም በማንነታቸው ወይም በስራ ዘርፋቸው ምክንያት በህብረተሰብ የተገለሉ ካሉ እነኛ በሚገባ ተለይተው ለአገራቸው ይሁንታ የሚሰጡበት መድረክ ተመቻችቷል። የንግድ ማህበረሰብ እና ተፈናቃዮች የነሱም አጀንዳ መሰብሰብ ስላለበት እና በሂደቱም ተሳታፊ መሆን ስላለባቸው እነሱም በባለ ድርሻ አካልነት የሚታዩ ይሆናሉ። በወረዳ ደረጃ የተለዩት የማህበረሰብ ክፍሎች ያንዳንዳቸው 50 ሰዎች እንደሚወክሉ የተናገሩት ዋና ኮሚሽነሩ እነዚህ ተሳታፊዎች ደግሞ ወደ ክልል ሄዶ በአጀንዳ ማሰባሰብ ሂደት የሚሳተፉ ተወካዮቻቸው እንደሚመርጡ ማብራርተዋል። ያንዳንዳቸው 50 ሰዎችን ከየወረዳቸውና ከየህብረተሰብ ክፍላቸው ወክለው ይልካሉ። ከነሱም መካከል በክልሎችና ከተማ መስተዳድሮች ለሚደረጉ የአጀንዳ ማሰባሰብ ስራዎች ሁሉም የህብረተሰብ ክፍሎች ተወካዮቻቸውን መርጠው ወደ ክልል ይልካሉ። በወረዳ የተለዩት እነዚህ የህብረተሰብ ክፍሎች ተወካዮች ወደ ክልል በመሄድ በክልል በተወከሉ የባለ ድርሻ አካላት ተወካዮች ጋር በመሆን አጀንዳዎች በማሰባሰብ ሂደት ላይ ተሳታፊ ይሆናሉ። የተሳታፊዎች የልየታ ስራ ሙሉ በሙሉ በኮሚሽኑ የሚመራ ሆኖ ለኮሚሽኑ ገዛ የሚያደርጉ 7 ተባባሪ አካላት ስለመኖራቸው ፕሮፌሰር መስፍን ጠቅሰዋል። እነዚህ ተባባሪ አካላት የኢትዮጵያ የሲቪል ማህበራት በምክር ቤታቸው በኩል የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የኢትዮጵያ መምህራን ማህበር የኢትዮጵያ ሀገር አቀፍ የድር ማህበራት ጥምረት የኢትዮጵያ ሃይማኖት ተቋማት የወረዳው ፍርድ ቤት ዳኛ የወረዳው ልዩ አስተዳደር የወረዳው የሚልዩ ወረዳው አስተዳደር ተወካዮች ናቸው። እነኚህ ተባባሪ አካላት ስራቸው ዋናው የሂደቱን ታማኝነት መታዘብና ማረጋጋት ስለሆነ ይህንን ኃላፊነታቸውን ይወጣሉ ብለን እምነት ጥለናል። በጋምቤላ በሲዳማ በደቡብ ምዕራብ ኢትዮጵያ በሐረሪ ክልሎችና በድሬዳዋ ከተማ አስተዳደር የሚካሄደው የተሳታፊዎች ልየታ እንደተጠናቀቀ ስራው በሌሎች ክልሎች እንደሚቀጥል በመግለጫው የተጠቆመ ሲሆን ለሂደቱ መሳካት ሁሉም ኢትዮጵያውያን ድጋፍ እንዲያደርጉም ጥሪ ቀርቧል።